ኤርሜስ ሰለሞን እባላለሁ ያው የተፈጠረው በጣም በድንገት የሆነ ነው በዛ ላይ ደግሞ የሐማስ ቅስፈት የሆነ እርምጃ በጣም ለንጹሃን እልቂት ነው የሆነው በዛ ላይ የእስራኤልም ምላሽ ሁሉም የተጎጂን ያለው እና ዓለማችን በዚህ ላይ በጣም በብዙ ጦርነቶች እየተወቀች ነው በየዩክሬንና ራሽያ አለ አሁን ደግሞ የሐማስና የፍልስጤም የእስራኤል አለ እንዲህ በሚሆንበት ሰዓት ላይ ንጹሃን ተጎጂዎች ነው የሚሆኑት ስፔሻሊ ዓለም ላይ አሁን የንጹሃን ዋጋ በጣም እየወረደ ነው ያለው በእኛ በሀገራችን እያየ ነው ያለው ነገር ስለሆነ ማለት ነው ዮናስ ባላለሁ ዮናስ ፋንታ ዜናውን እንደሰማሁት ትንሽ አስደንጋጭ ነበረ ምክንያቱም ኦልሬዲ የራሽያና የዩክሬን ጦርነት ባረገበበት ሁኔታ አሁን ሐማስና እስራኤል ወደ ሌላ ግጭት መግባታቸው እንዳጠቃላይ ዓለም አቀፍ ሁኔታው ላይ ላለው ሰላም ስጋት ይፈጥራልና ከችግር ወደ ችግር ዓለምን ያስገባታል ብዬ አስባለሁ። እኔ ታምራት ዶነ ይባላለሁ። በተለይ የኢትዮጵያውያን እዛ ያሉት መንግስት በጣም ጥብቅ አድርጎ መከታተል አለበት። በዛ ጦርነት ፎቅ በሁኔታ እንዳይጠፉ ወገኖቻችን በጣም ክትትል እንዲያደርግ ኃላፊነትን ማውጣት አለበት ብዬ አስባለሁ።